እስራኤል የጥቅምት ሰባቱን የሐማስ ጥቃት ተከትሎ በከፍተኛ ቁጣና ልህ መጀመሪያ ወደ ሰሜን ጋዛ ከዚያም ደቡብ ጋዛ ዘምታ ከባድ ጉዳት አድርሳለች በሺዎች የተገመቱ ፍልስጤማውያንን ገድላለች ሌሎች ሺዎችን አቁስላለች በሚሊዮን የሚቆጠሩትን ደግሞ አፈናቅላለች ይህ ዘመቻዋ ቀጥሎ አሁን ራፋ ላይ ደርሷል የጥቃቱ ፈጻሚ የሆነው ሐማስ ካልተደመሰሰ እንቅልፍ የለኝም በሚለው አቋሟም እንደጸናች ነው ተኩስ ስለሚባል ነገርም አታንሱብኝ እንዳለች ነው ጠቅላይ ሚኒስትር ቤናሚን ኔታንያሁ የተኩስ አቁምን ጉዳይ በተመለከተ ግልጽ ላድርግ አሜሪካ ፐርል ሃርበር በቦምብ ከተደበደበባት በኋላ ወይም ከመስከረም አንዱ የሽብር ጥቃት በኋላ የተኩስ አቁም ለማድረግ አልተስማማችም እስራኤልም ከጥቅምት ሰባቱ ጥቃት በኋላ የሐማስ የጥላቻ ስሜት እንዲቀጥል ተኩስ አቁም አታደርግም እስራኤልን ተኩስ እንድታቆም የሚያደርጋት የሐማስ መሸነፍ ነው የአሸባሪዎች መሸነፍ ነው ያ እስካሁን አልሆነም መጽሐፍ ቅዱስ ለጦርነት ጊዜ አለው ለሰላምም ጊዜ አለው ይላል አሁን ጊዜው የጦርነት ነው ጥያቄው ግን እስራኤል እንደምትዝተው ሐማስን ማጥፋት ትችላለች የሚለው ነው ሐማስ ወደ እስራኤል ግዛት ዘልቆ 1200 ሰዎችን በገደለበትና በመቶዎች የሚቆጠሩትን አግቶ በወሰደበት ጥቅም ቶር ከ30 እስከ የሚደርሱ ተዋጊዎች እንዳሉት እስራኤል ገምታለች ጦሯ እንዲደመስስ ግዳጅ የሰጠችውም እነዚህን ተዋጊዎች ነው ይህ ግን ቀላል እንዳልሆነ የእስራኤል ጦር በየዕለት ግዳጁ ተረድቶታል ይላሉ የጦር ተንታኙ ዮአፍ ዜቱን እንደ እርሳቸው አባባል የሐማስ ተዋጊዎች ረጅም ርቀት የሚጓዙ ላውንቸሮች ሰው አልባ በራሪ አካላት ወይም ድሮን መትረየስ ና ክላሽንጎፍ ጠመንጃዎችን የታጠቁ ናቸው ተዋጊዎቹ ጋዛ ውስጥ ባሉ የውስጥ ለውስጥ መተላለፊያ ዋሻዎች አማካኝነት የረቀቁ የመገናኛ መሳሪያዎች እንደሚቀርቡላቸውም ይናገራሉ እስራኤል ባለፉት ሰባት ወራት እንደዛተችው ሐማስን ለማጥፋት በአየር በምድርና በባህር ከባድ የሚባል ጥቃት ፈጽማለች የእስራኤል የደህንነት መስሪያ ቤት እንደገመተው ሐማስ ከነበረው 24 ባታሊዮን ጦር ቢያንስ 18ቱ ተበታትኗል ከተዋጊዎቹም አዛዦቹን ጨምሮ በርካቶቹ ተገድለዋል ወይም በቡድን በቡድን እየሆኑ ሽምቅ ውጊያ ለማካሄድ በየአካባቢው መሽገዋል አብዛኛዎቹ ደግሞ የመሸጉት በደቡባዊቷ ከተማ ራፋ እንደሆነ ተጠቅሷል የራፋ ዘመቻ መነሻም ይኸው እንደሆነ ተነግሯል ጥንካሬ ብዙ ታዋጊዎችን ከማሰለፍ በላይ ነው የሚሉት የፖለቲካ ተንታኙ ኤድዋርድ ሚልተን አብዛኛዎቹ የጋዛ ሰዎች አሁንም እምነታቸው ሀማስ ጦርነቱን እንደሚያሸንፍ ነው እናም እንደ ድሯቸው ድጋፋቸውን እየሰጡት ይገኛሉ ብለዋል በቴላቪቭ ዩኒቨርሲቲ ስር በሚገኘው የሞሼ ዳያን ማዕከል ተመራማሪ የሆኑት ሚካኤል ሚልሽቴን በበኩላቸው ሀማስ እስካሁን ግማሽ ያል ተዋጊዎቹን አጥቶ ይሆናል ነገር ግን በቀላሉ እንደሚተካቸው ማንም መጠራጠር የለበትም ብለዋል በጋዛ የሚገኙ በርካታ ወጣቶች ቡድኑን ለመቀላቀል ፈጾም ፈቃደኛ ሲሉ መስማት ብቻውን ለዚህ ማረጋገጫ እንደሆነ ተናግረዋል የአሜሪካ የደህንነት ባለሙያዎችም ሀማስ የቱንም ያህል ተዋጊዎቹ በጦርነቱ ቢቀነሱበት ጠንካራ ድርጅት ሆኖ ለአመታት መቀጠሉ አይቀርም ባይ ናቸው እነርሱ እንደሚሉት ስፍር ቁጥር በሌላቸው የጋዛ የውስጥ ለውስጥ መተላለፊያዎች በመደበቅ ሐማስ ራሱን አጠናክሮ ሲወጣ ብዙ ጊዜ አይፈጅበትም ለእስራኤልም አስደንጋጭ ኃይል ሆኖ ብቅ ይላል ጠብቁ ብለዋል አፈር መነሳቱን ሐማስ ያውቅበታል የሚለው ደግሞ ፎሬን አፌርስ ላይ የሰፈረ ጽሁፍ ነው እንደዚህኛው ጽሁፍ ከሆነ ሐማስ የቱንም ያህል ዱላ ቢበረታበት የወደፊቱን እያሰበ ራሱን በመቅበር ችሎ ይቆያል ይህን ደግሞ አመታት ካስቆጠረ የትግል ልምዱ ተምሮታል ብሏል ሐማስን በብዙ ፍልስጤማውያን ልብ የገባ ቡድን ስለመሆኑም ብዙዎች ይስማማሉ ከፍልስጤማውያኑ የነጻነት ድርጅት ፒኤሎ የበለጠ ፍቅር የሚያሳዩት እንዳሉም ይነገራል እንዲህ አይነት ፍቅር በፍልስጤማውያን እየተቸገር ያለው ጠመንጃ አንስቶ ጭምር ከእስራኤል ጫና ነጻ ሊያወጣቸው እየታገለ ስላለ ነውም ይላሉ እና እስራኤል እንዲህ ከፍልስጤማውያን ልብ የገባውን ሐማስ ማጥፋት አትችልም ነው መደምደሚያቸው በእነዚህና መሰል ምክንያቶች ሐማስን ሙሉ ለሙሉ መደምሰስ አስቸጋሪ ከሆነ እስራኤል የቡድኑ ታዋጊዎች የመጨረሻ ምሽግ ነው ባለችው ራፋ ላይ የከፈተችው ዘመቻ ጉዳይስ እንዴት ይሆናል ግራዘመም ነው የሚባለው የሀገሪቱ ጋዜጣ ዴይሊ ሃርቴዝ ዘመቻው ካበቃ በኋላም እስራኤል አካባቢውን ዝም ብላ እንደማትተ ፍንጭ የሚሰጥ ዘገባ አውጥቷል የራፋን መተላለፊያ የግል ኩባንያ በኮንትራት እንዲያስተዳድረው ለማድረግ እስራኤል ከግብጽና አሜሪካ ጋር ድርድር ጀምራለች ነው ያለው ጋዜጣው ተንታኞች ግን ይህ እንኳን ሊሆን የሚችል አይደለም ሲሉ መረጃውን አጣጥለውታል የእነዚህ ወገኖች ግምት የትኛውም ኩባንያ መተላለፊያውን አስተዳድራለሁ ብሎ ቢነሳ በታጣቂዎች ጥቃት ቁም ስቅሉን እንደሚያይ መገመት ቀላል ነው የሚል ሆኗል የራፋ መተላለፊያ ጉዳይ እስራኤልን ከግብጽ ጋር ክፉ ደግ እያነጋገረም ነው እስራኤል በራፋ መተላለፊያ ሰባይ እርዳታ እንዳይገባ ግብጽ ከልክላለች ስትል ከሳለች ግብጽ ግን ሰባይ እርዳታው እንዳያልፍ የሆነው በእስራኤል የራፋ ዘመቻ ነው ትላለች